ያሮጌው ዘመን አልፎ አዲስ አመት ሲበት የምድር ጥቀሻ ሲቀየር ባረንጓዴ ልብስ የደከመ ሲበረታ የዛለ ሲጠነክር የተስፋ ብርሃን ሲሰርጽ በምድር መልክዓ ምድሩ በአደይ ሲነሰነስ ምድረ በዳውም ልምላሜን ሲላበስ አዲስ አመት አዲስ አመት አዲስ አመት በአዲስ ሳቤ በአዲስ ጀንበር ሲከበር የተፈጥሮ ውበት ህብረ መልኩ ሲደረደር ፍቅር ሲነግስ ሰው እንዳፈጣጠሩ ሲከበር ሀገር ቀይ ሁሉ ሲለብስ ህብረ ቀለም ደስ ይላል መስከረም አሁ ደስ ይላል መስከረም መቼም የመስቀል ወፍና የአደይ አበባ ቀጠሮ እንዳላቸው መስከረም ሲጠባ ማን ያውቃል እንዴ ሁሉም በነገረ ተፈጥሮ ከተፍ ሲል አሻም በአዲስ አመት ልዩ ልዩ የበዓል መሰናዶችን አዘጋጅታለች እንግዲህ እንዲህ እንዲህ እያልን እንቁጣጣሾችንን ከአሻም ጋር እያሳመርን በፓፒረስ ሎጅ ያለንን ቆይታ እዚህ ላይ አድርሰናል ቀጣይ ፕሮግራማችን የሚሆነው የሲዳማ ኪነት የሙዚቃ የተለያዩ ባህሎችና ግጥም ቡድን ጋር ቆይታ እናደርጋለን ይሄንን ዝግጅት አሻም ቲቪ ከሲዳማ ቱሪዝም ቢሮ ጋር በመተባበር እንዲሁም ፓፒረስ ሎጅ ናቸው በጣም አርገን እናመሰግናለን ቆይታችን አሁንም ያማረ የደመቀ ሆኖ የሚቀጥል ነው የሚሆነው ተመልካቾቻችን አዲስ አመትን ከኛ ጋር ሞቅ ደመቅ ያደረጋችሁ እያሳለፋችሁ እንደሆነ ተስፋችን ነው አሁንም ከሲዳማ ባህል ቡድን ጋር ቆንጆ ቆይታ ይኖረናል አብሮነታችሁ አይለየን በያላችሁበት መልካም አዲስ አመት
awale elishenke dancha ayana ikonke bergami inkwan adressen baalachin ya inqutatashachin indi indi yale iqetlal qatay muzikenya kasetoch endemion tesfan edirgalen odeza namaralen welcome koita
አድማጮቻችን አሁን የተመለከታችሁት በወሊማ የሲዳማ ኪነት ቡድን ቡድኖች የቀረበ የሲዳማ ልጃገረዶች ልዩ ጨዋታ ነው። በቀጣይ ደግሞ የሲዳማ እናቶች ልዩ የሲዳማ ባህል ጨዋታ ያቀርቡልናል። መልካም ቆይታ ተመልካቾቻችን። ይህንን ልዩ የበዓል ዝግጅት ወድናንተ እንድናደርስ አሻም ቴሌቪዥን ከሲዳማ ክልል ቱሪዝም ቢሮ እንዲሁም ከፓፒራስ ሎጅ ጋር በጋራ በመሆን ነውና ከልብ እናመሰግናለን። በእያላችሁበት መልካም አዲስ ዓመት መልካም በዓል ይሁንላችሁ።
የተሰናዳ ልዩ የበዓል ዝግጅታችን ይህንን ያሸበረቀ እዚህ ደርሰናል። የሲዳማ የባህል ቡድን ቀደም ሲል በእናቶች የሲዳማ ጨዋታ አሸብርቆ አስደስቶን ወደ ቦታው ተመልሷል። በቀጣይ ደግሞ ሌሎች ሙዚቀኞች የሚቀርቡ ይሆናል። ኤልሳ ታስተዋውቀናለች። በቀጣይነት ወደ እናንተ የሚደርሰው የኦሮሚኛ ሙዚቃ ነው የሚሆነው። ቆይታችን አሁንም የሚቀጥል ነው የሚሆነው። ከሲዳማ የባህል ቡድን ጋር ያለን ቆይታ ከኦሮሚኛ ሙዚቃው በኋላ የሚቋጭ ይሆናል። ከዛ በማስከተልም ከሌሎች ቡድኖች ጋር የምንቀጥል ነው የሚሆነው። ተመልካቾቻችን በያላችሁበት መልካም በዓል፣ መልካም አዲስ ዓመት ይሁንላችሁ። Yada mata mari mari yada mata mari mari yada mata mari mari
የተከበራችሁ ተመልካቾቻችን በውቢቷ ሐዋሳ ልዩ የበዓል መሰናዶችን ደስ በሚል ቆይታ ከተማውን ያስቃኘናችሁ በፓፒረስ ሎጅም ልዩ ልዩ ፕሮግራሞችን ያዘጋጀን እንዲሁም ደግሞ በመሽት ከሲዳማ ባህል ቡድን ጋር ልዩ የሆነ የሙዚቃ ቆይታ አደረግን። አሻማሻም ተባብለን ነበር ይሄንን ዝግጅት የጀመርነው። እንደምታዩት ምሽት ሆናል። የምሽት ፕሮግራማችን ይቀጥላል። በርግጥ እዚህ ድረስ የደረስነው ብዙ ፕሮግራሞችን ያሳለፍን ነው። ይሄን ዝግጅት በትብብር ወደናንተ ያቀረብኩት አሻም ቴሌቪዥን ከፓፒረስ ሎጅ ጋር እንዲሁም ደግሞ ሲዳማ ክልል ቱሪዝም ቢሮ ጋር በመተባበር ነው። ሲዳማ የኪነት ቡድን በጣም እናመሰግናለን። እንዲሁም ሲዳማ ክልል ቱሪዝም ቢሮ በጣም እናመሰግናለን። ፓፕረስ ሎጅ እንዲሁ ትልቁ ምስጋናችንን ይወስዳል ማለት ነው። ቀጣይ ፕሮግራማችን የሚሆነው ከፊደል የሙዚቃ እንዲሁም የተለያዩ የግጥምና የስነ ጽሁፍ ስራዎች ጋር ከነሱ ጋር ደግሞ ቆይታ ይኖርናል። እንኳን ለ2016 ዓመተ ምህረት በድጋሚ በሰላም አደረሳችሁ ይላል። ቆይታችን ይቀጥላል። አሁንም ከኛ ጋር ሁኑ። መልካም ምሽት።